አውቀዋል ሰዎች የሚኖርበትን ደረጃ ሁኔታዎችን ያግራቸውን ሁኔታ ያግራቸውን አስፈልጋግነት የኢትዮጵያዊነትን አስፈልጋግነት የሁሉ ነገር አስፈልጋግነት ያንዳንዱ የተረዳበት ወቅት ነው እና ገና ስገባ እዚህ ላይ የሚሳደቡ ሰዎች ነበሩ የሚተፉም ሰዎች ነበሩ ስለዚህ ምንድነው እነዚህን ሰዎች ምንድነው በጣም ምላችሁ በቃ ለነዚህ ሰዎች መተው ኢምፖርታንት ነው በያሰብኩኝ ለነዚህ ምክንያቱም ሞያ ሜዳ የላቸው ሞያ መሄዱበት ነገር ምንም ነገር የላቸው they are lost እስከዛሬ ስንናደር ነበር ስንበሳጭ ነበር ምን ስንል ነበር ስለዚህ ምንድነው እነዚህ ሰዎች የሚለወጡ አይደሉም ምን ጊዜም አይለወጡም በቃ አይለወጡም በቃ ከፈሳቸው የተጣሉ ከራሳቸው የተጣሉ ከሀገሪቱ የተጣሉ ከሁሉ የወጡ በቃ እግዚአብሔር የረገማቸው ስለሆነ በእነዚህ ሰዎች ሪሊ እውነት ድንገራቸው እግዚአብሔር አምላክ ምስክሬ ነው ቢዚ መሆን አያስፈልግም በቃ they are lost እናንተ አግራችሁን ለማዳንና አግራችሁን መኖርያ ማድረግ ነው አሶሻሊ ሆኑ የማይረቡ ሰዎች በአለም ላይ በሙሉ አሉ በአለም ላይ ከነጮቹም ብትሉ ከጥቁሮቹም ብትሉ ከቻይናው ብትሉ ከምን ብትሉ በቃ አለምን ጠቅላላ የሚያስቸግሩ አስቸጋሪ ሆኑ እርኩስ መንፈስ የተጠናወታቸው ክፋት ብቻ የተጠናወታቸው ሰዎች በየትም አለም ላይ አሉ እነዚህን ሰዎች ምንም ልትለውጧቸው አትችሉም ብትበሳጩ ምን ብትሉ ምንም ልትለውጧቸው የምትችሉት ነገር የለም ስለዚህ ምንድነው እነዚህን ሰዎች ኢግኖር ማድረግ መተው ነው በቃ ኦሬዲ እግዚአብሔር አምላክ በቃ አለ አይደለ እንደማይለወጡ አውቆ ትቷቸዋል እርኩስ ናቸው ገባ እርኩስ መንፈስም ስላላቸው ነው አገሪቱን በቃ ለውድቀት ለመዳረግ የደረሱት በቃ እርኩስ መንፈስ ስራው ማበላሸት ብቻ ነው መልካም ነገር የለው ይሄን መረዳት የኛ ፈንታ ነው እስከዛሬ ተበሳይተናል ተናግረናል ምን ብለናል ዛሬ ግን ያንዳንዱ ህፃን የለም ያንዳንዱ ሰው አውቀዋል አገሬ ምን ያህል ተጠቅመኛለች ምን ያህል ፈልጋታለሁ ምን ያህል ምናምን የሚለው ነገር ራሱ ያንዳንዱ ማወቀልበት ዛሬ ማንንም ሰው ህፃን የለም በአለም ላይ ብታይ ራሱ አሁን ዩሮፕ ብታይ ማንንም ሰው ዛሬ የሚቀልድ የለም ማንንም ሰው በጣም ሲሪየስ የሆነበት ነው በአለም ላይ ዛሬ ማንንም ሰው የራሱ ኑሮ የሚመለከትበትና ሲሪየስ የሆነበት ነው ሲሪየስ ማንንም ሰው ማንንም ቦጥሙጦ በዝብዞ አጭበርብሮ ምናምን መቀጠል የሚችልበት አለም አይደለም ኢትስ ኦቨር ይሄንን ወቁት ገባ ማወቅ አለባችሁ ብዙ ሰዎች በፖለቲካ አንተ በተለያየ ፖለቲካ ድርጅት ውስጥ ገብታችሁ ቡድን ውስጥ ገብታችሁ ምን ብላችሁ ልክ እንደተለመደው እኛ ያንን ሲስተም ይዘን ያንን ግሩፕ ይዘን እኛ ብቻ እንጠቀማለን ብላችሁ ኖ ስኖዌይ ዓለም በሙሉ ዛሬ አንድ አይነት ሁኔታ ላይ ያለችበት ሁኔታ ነው ዓለም አንድ ላይ ይተርፋል ወይ ይጠፋል ይሄንን ማወቅ አለባችሁ ስለዚህ የማያዋጣ ነገር በዚህ በተጨናነቀበት ገባ ኢኮኖሚው በተምታታበት ምን ባለበት ሁኔታ ላይ በተለይ ውጭ ተቀምጣችሁ ሰዎች በጣም የሚያሳፍረው በጣም የሚያዋርደው ኢትዮጵያ ውስጥ ከኢትዮጵያ ውጭ ወጣችሁ ከርሳችሁን እየሞላችሁ ሆዳችሁን እየሰለጠቃችሁ ምን ይያላችሁ አለ አይደለ ኢትዮጵያ ውስጥ ያለውን ደሃ ህዝብ ማሰቃየት ማስቸገር ምን ማለት ምን አይነት እርኩስ መንፈስ እንደሆናችሁ ይሄንን ልታቁት ይገባል ይሄንን እርኩስ መንፈሳችሁን እግዚአብሔር አምላክ በእውነት በጣም ጸልየናል ያ ብቻ አይደለም በአለም ላይ ገና ተመታላችሁ በአለም ላይ ጠቅላላ በአለም ላይ አልኳችሁ በአለም ላይ መንፈሳችሁ የተመታ ይሆናል ምክንያቱም እኛ ብቻ እንብላ እኛ ብቻ እንኑር ከመለው አቋያ ነው እንደዚህ አይነት እንትን ወደ ስድብና ወደ ተለያየ ነገር የምትሄዱ ስለዚህ አንዳንድ ጊዜ የሆነብንንም ነገር አትርሱት በሰዎች ላይ የሆነ ነገር አለ እንደተናገርኩት እናንተ ለወያኔም ብላችሁ አይደለም ለማንንም ብላችሁ አይደለም ጥቅመኞች ናችሁ እዚህ ላይ ያላችሁ ጥቅመኞች ተጠቃሚዎች ቦጥማጮች በቃ እንደዛ አይነት ነገር ናችሁ አንደኛ ነኝ ለኢትዮጵያኖች በጣም ምክሬን የለገስኩት ምንድነው ፕሊስ ለምሁሮች ልቀቁላቸው ነው ማለት ማንኛውም ሰው የምለው ምንድነው ለምሁሮች ልቀቁላቸው በቃ ኢሊቲ ለሆኑ በጣም ኢንተሊጀንት ለሆኑ ሰዎች ልቀቁላቸው በቃ ልቀቁላቸው ምክንያቱም እናንተ
ማሰራት አታሰሩም እንጂ እናንተ የትም አትደርሱም። እውነት ልንገራችሁ እግዚአብሔር አምላክ መስክሬ ነው፣ የትም አትደርሱም። ኢትስ ኦቨር። አሁን በአለም ላይ የሚፈለገው ኢሊቲ የሆነ ብቻ ነው። በቃ ይቺን አለም እንዴት አድርጎ ማስተካከል የሚችል ነው እንጂ የሚፈለገው አሁን ዝም ብሎ ፍቅሬ ብትል፣ በዘሬ ብትል፣ በሃይማኖቴ ብትል፣ በምን ብትል ዋጋ የሌለው ዝለቁኝ ነው። ይሄንን እውቁት። ገባ? እውቁት። ኢትዮጵያኖች ጠቅላላ ይህንን ማወቅ አለባቸው። ፍቅሬ የሚለው በብሔሬ በምኔ የሚለው ነገር በሙሉ ዋጋ የሌለው ፍሬ ከርስኪ ነው። እውነቱን ልንገራቸው እግዚአብሔር አምላክ ምስክሬ ነው። የማያዋጣ ነገር ነው። አይገርማችሁም? አያዋጣችሁም። ስለዚህ የሚያዋጣችሁ ምንድን ነው? ወረድ ብሎ ወደ ማንነታችሁ ከራሴ ጀምሮ ነው። እኔ አሁን ወደ ማንነቴ ነው የተመለስኩት። ምክንያቱም እኔ የፖለቲካ መሪ ልሆን አይደለም እኮ ስናገር የነበረው። እኔ የፖለቲካ ፓርቲ ኖሮኝ አይደለም፣ ምን አይደለም። ስለዚህ አሁን ቀዝቀዝ ብል አንደርስታንድ ማድረግ አለባቸው። ምክንያቱም አሁን የለቀኩት እኔ መድረኩን ለማን ነው? ለሚሰሩት ሰዎች ነው። ገባ? ውል ለሚሰሩት ሰዎች። እኔ የታገልኩት ምንድን ነው? ችግሩ ነው። የችግሩ ጫና፣ የችግሩ ሁኔታ ነው ወደፊት እንደወጣ ያደረገኝ እንጂ እኔ መሪ ለመሆን ወይ ፖለቲካ ፓርቲ ወይ ምናምን ኖሮኝ አይደለም። እናንተም እንደዛ አድርጋቸው አስቡ። ብዙዎች ይኖ እንደው ፍንጭር ፍንጭር አትበሉ፣ ፍርግጥ ፍርግጥ አትበሉ። ተውላቸው፣ ለተማሩት ሰዎች፣ ለምሁሮች፣ ለታላላቆች፣ ለምናምኖች ተውላቸው፣ መድረኩን ተውላቸው። በቃ በቃ እየተጠበበ ይሄድና የተወሰነ ተመራጭ የፖለቲካ ፓርቲ ብቻ እስከሚቀር ድረስ በቃ እየተጣጣ እየተደባለቀ ምናምን ከሌና ከሌ ተደባለቀ ምናምን እያላችሁ አትበሉ። ይደባለቁ፣ መልካም ነው። መደባለቃቸው ጥሩ ነው። ምክንያቱም እየተደባለቀ እየተሰባሰበ ሲሄድ ለዲስከሽንም የተመቸ ይሆናል እና የዓለም ሁኔታ በጣም በጣም የተዛባ ያስቸገረ በጣም ፈተና የበዛበት ስለሆነ ይሄንን ደስታችንን ለመቀማት አትቸኩል። እኔ አንተ ጋር እዚህ ተቀምጬ 24 ሰዓት ፖለቲካ ሳዘበዝብ የምውልበት ምክንያትም የለኝም። ምክንያቱም እኔ ለምን ይቅርታ አድርግልኝና ምንድን ነው እኔ የማደርገው? አሁን እስኪ ንገረኝ። እየወጣሁኝ በቃ አማራ፣ ኦሮሞ፣ ትግራይ ምናምን እያልኩ ኮንቲኒውስሊ እንድቀጥል ትፈልጋለህ? ኖ ወይ። ገባ? አድሚኒስትሬሽን መኖር አለበት፣ ህግ መኖር አለበት፣ ህግ መስራት አለበት፣ ህግ መቀጠል አለበት፣ ሚሊታሪ መቀጠል አለበት፣ ሌላው ነገር መቀጠል አለበት። ይህንን እየዋጣችሁት መሄድ አለባችሁ። እኛ ደረጃችንን አላወቅነውም። ኢትዮጵያኖች ገባቸው? ደረጃችንን ማወቅ በጣም መልካም ይመስለኛል። ደረጃዬ ምንድን ነው? እኔ ማን ነኝ ብሎ እያንዳንዱ ራሱን ይጠይቅ። እዚህ ወጥቶም የሚሳደብ ምንም የሚል እኔ ማን ነኝ ብለህ ራስን ጠይቅ። በጭምብል ብቻ ጥልቆ መጥቶ መሮጥ አይደለም፣ መፈረገጥ አይደለም። ምንድን ነው እኔ ምንድን ነው ለሀገሬ ላበረክት የምችለው? ፖለቲካሊ ነው የምልህ፣ ገንዘብ ብቻ ማለም አይደለም፣ ጎፈንድሚ ብቻ መሰብሰብ አይደለም። ይቅርታ አድርግልኝ። ገባ? ለሀገሬ ፖለቲካ እኔ ማበረከት የምችለው እውቀቴ ምንድን ነው ብሎ እያንዳንዱ ይጠይቃላችሁ። እውቀቱ ገባ? እውቀት ያስፈልጋል ለፖለቲካ አመራር ላይ መሪ ላይ ለመሆን የተለያየ ነገር ለመስራት በቃ እውቀት ይላል። አሁን እኛ ትልቁ ችግራችን ምንድን ነው? አየህ በወያኔ ኢህአዴግ ያጠፋው ነገር በድሮ ስታይል መጥተው ከጫካ በመሳሪያ መጡ፣ አሸነፉ፣ ስልጣን ያዙ ምናምን። እውቀት አልተጠየቀም፣ ምን አልተጠየቀም። ዛሬ የዓለም ስታንዳርድ ተቀየረ። ይህንን ወቁት። ይሄ ኮረና አመጣጡም ለዚህ ይመስላል። ልንገራቸው በቃ የዓለም ስታንዳርድ ተቀየረ። ዋንስ ኢንቴሊጀንት ነህ ትኖራለህ፣ ኢንቴሊጀንት ካልሆንክ ትጠፋለህ። ይህንን ዴፍኔትሊ ልንገራቸው በቃ ከራሴ ጀምሮ ምንድን ነው የማገለግለው ለዓለም ብለህ ጠይቅ። እያንዳንዱ ራስን ጠይቅ። እያንዳንዱ ሀበሻ፣ እያንዳንዱ ኢትዮጵያዊ ከራሴ ጀምሮ እኔ ምንድን ነው አገልግሎቴ፣ ምንድን ነው የማበረከትላት ለዚች ዓለም ብለህ እስኪ ራስን ጠይቅ። አንድ እኮ የለም። ይቅርታ አድርግልኝ፣ ከራሴ ጀምሬ እኔ አሁን ሳስበው ባነንኩኝና እንዴ ምንድን ነው እኔ ለዓለም የማበረክተው አልኩኝ። የለኝም፣ እውቀት የለኝ፣ ታሌንት የለኝ፣ ምን የለኝ። ቁጭ ብዬ ብቻ መብላት ነው። አይገርምም? ከዓለም ላይ ቁጭ ብዬ መብላት መቦጥቦጥ ብቻ ነው። እሳ ይችን ገረፍ ገረፍ ያደረገች ዩኒቨርሲቲ ተምሬያለሁ እያሉ ያችን ጨርሶ ብቻ መሮጥ ነው። ኖ ዋይ። ገባ?
ዛሬ ዓለም ክሬት የሚያረክ ጭንቅላት ነው የሚፈልገው ይሄን የፈለፈልነውን ህዝብ ማብላት የሚችል ይሄን ፈልፍለን መውለድ ነው ታቃለ እግዚአብሔር ብዙ ተባዙ ብሏል አለ እኛ ነው እንዴ ብዙ ተባዙ ያለን ገባ እኛ ነው ወይ ብዙ ተባዙ ያለን እግዚአብሔር እኛ ነው ሲራሳችሁ ጠይቁ አሁን እኛን ይላል እኛ በዚህ ኃጢአተኛ ይሆን እርኩስ ይሆን ፍጥረቶች ሰው እኮ አይደለንም ገባ ራሱ ወንድሙን እህቱን ወረቤቱን አይወድ ምኑን አይወድ ዘራፊ ቀማኛ ሌባ አጭበርባሪ አስመሳይ ውሸታም የነን ህዝብ ነው እንዴ ብዙ ተባዙ ያለው አይደለም እነዛን ነው እነዛ የድሮቹን የጥንቶቹ ነው እኛን አይደለም ብዙ ተባዙ ያለን ቆጥብ አትውለድ እውነቱን ልንገርህ ዴፍኔትሊ እነግርሃለሁ እኔ ክርስቲያን እኮ ነው የገባ አባባሌ እንዴት ያለሽ ብሎ ክርስቲያን ሊንጫጫብኝ ይችላል ምክንያቱም የመረዳት ካምፓሲታቸው ሎ ስለሆነ አይገርምህም ኖ እንዴት አልጋው ትዝ ይላል እንዴት መፈራገጥ ውስጥ ትዝ ይላል በዚህ በጭንቅ ዓለም ላይ ገባ ኮረናው አለ ምን አለ የተለያየ ነገር አለ ይሄ የተበላሸ አስተዳደር አለ ሌቦች አሉ ሌባ ወሮሃል ምን ብሎሃል አለ አይደል ይሄ ባለበት ሁኔታ ላይ ይቅርታ አድርግልኝና ልጅ ወልደ ምንድነው አንተ ወልደ እኮ ልጅ ያበረከትክ እንጂ ለዓለም ያበረከትከው ምንም ነገር የለም ሀበሻ ኦኬን ሀበሻ በደንብ ወቀው ገባ በደንብ ጥርት አድርገህ ወቀው ኦክ ከራሴ ጀምሮ ካልኩሌት አድርጌ ነው ወይ የወለድኩት ብዬ ላስብ ገባ አፎርድ ማድረግ ይችላል ወይ ብዬ ልጠይቅ ገባ አንችልም ይህንን ወቅ ዝም ብሎ መሮጥ ብቻ አይደለም ዝም ብለህ አይደለም ስለዚህ ረጋ በልና ቁጭ ብለህ ልቀቅላቸው ለምሁሮች ገባ አታጨናንቋቸው የተማሩትን ምሁሮች ሪሊ ዴፍኔትሊ እግዚአብሔር አምላክ ምስክሬ ነው እኔ በእግዚአብሔር ቃል ነው የምነግራቸው በዚህ ይሄ ጫጫታ ሁሉ አይ ዶንት ኬር ይሄ አክቲቪስት ነኝ የአብይ ነኝ የወያኔ ነኝ የከሌ ነኝ የሚለውን ሁሉ ነገር አይሰራም ለእኔ ሁሉም ዜሮ ነው ልንገር የሚሰራ አንድ ነገር አለ ለምሁሮች ልቀቁላቸው ቦታውን ለምሁሮች በቃ አይ እግዚአብሔር እኮ ጂኒየስ ማይንድ የሰጠን ለምንድን ነው ብለህ ጠይቅ ጂኒየስ በቃ ጭንቅላቱ አዋቂ የሆነ ለምንድን ነው ለየት ያለ ሰው ለምን ሰጠን ብለህ አንተ እኮ ወያኔ አንድ ነገር ንገር እግዚአብሔር የሰጠውን እውቀት እኮ አፍነህ ገባ ይህንን እውቀት ያለውን አፍነህ እውቀት የሌለውን አናቱ ላይ ሾመህበት አናቱ ላይ የሁሉ እኮ እናቃለን ገባ አናቱ ላይ እየተንደከደከበት ገባ ምሁሩ አናት ላይ ደንቆሮ ሹመህ እግዚአብሔር የረገመህ በዚህ ነው በስርቆቱ አይደለም ለበበል እኔ ትንቢት ነው የምነግርህ መልእክት ነው የምነግርህ እግዚአብሔር የረገማችሁ ወያኔ ኢህአዴጎችን የረገማችሁ በምንድን ነው ምሁሩ ላይ እግዚአብሔር የሰጠው ታሌንትድ የሆነ ህብረተሰብ ላይ ምን ሾምክበት መሀይም የማይገባው እግዚአብሔር ያልመረጥከውን ሾምክበት አምጥተህ ምላስ ስላለው ምን ስላለው ይህን እንዲያምነት በዛ የተነሳ እግዚአብሔር ነቀርሳ ሆናችሁ ገባ እግዚአብሔር እንቅፋት ሆነባችሁ በቃ እግዚአብሔር እንደብል ሆነባችሁ ይሄ እግዚአብሔር አምላክ መስክሬ ነው ለነገር በሌብነታችሁ አይደለም በሰው በመግደላችሁም አይደለም በምንም አይደለም እግዚአብሔር እናንተን በቃ ጨቁኖ በቃ አፈርድሜ እንድትግጡ ያደረጋችሁ በምንድን እንደው ለነገር ገባ በመሐይም መሐይሙን አምጥተ ባለውቀቱ ላይ ሹማ አደነቆርከው አይ ይሄንን ደደብ ይሄንን ይኝኝኝ ያለ የሚሟገት ደንቆሮ ምድረ ደንቆሮ አምጥተ አናታቸው ላይ ሹማ አይ እንዳያገለግሉና አደረጋቸዋቸው አይገርምህም የሰራውን ስራ ታቀለ ወያኔ የሰራው እግዚአብሔር ለምን እንደተቀወመ እኔ እኮ ትብይ ተናገሪ ነኝ እነግራለሁ ይገባ እግዚአብሔር ለምን እንደተቆጣ ልንገር ገባ እግዚአብሔር ክርስቲያኖችን ራሱ እግዚአብሔር ለምን እንደተቆጣችሁ ሙስሊሞችን ራሱ እግዚአብሔር ለምን እንደተቆጣችሁ ልንገራችሁ አላገን በልህ የእግዚአብሔር ሰው የሆኑትን ሰዎች የአላህ ሰው የሆኑትን ሰዎች እያስወጣችሁ ምላስ ያለውንና ይህንን ደደብ የሆነ ይህንን ደንቆሮ የሆነ እያመጣችሁ ኃጢአተኛውን አናታችሁ ላይ ሾማችሁባቸው አየህ አይደለ ገባ ለምን እንዳልተሳካላችሁ ታውቃላችሁ ኢትዮጵያኖች ሀበሻዎች ጠቅላላ ልንገር ለምን እንዳልተ አሁንም ይበቃቸዋል ልቀቁላቸው ለተማሩት ልቀቁላቸው ለትክክለኛ የእምነት ሰዎች ልቀቁላቸው ቦታውን ስፍራውን ልቀቁ እውነቱን ልንገራቸው እኔ አይደለሁም የምላቸው እግዚአብሔር አምላክ ነው የምላቸው ገባ ልቀቅ ለምንድን ነው እግዚአብሔር እውቀት ለየት ያለ እውቀት የሚሰጠው ለሰው እንዴ ገባ እንዲጠቅመን እኮ ነው ለምንድን ነው መሰለን የሚሰጠን
እንዴ እግዚአብሔር እኮ የሚሰጠን ዕውቀት ኦቁ እናንተም ክርስቲያኖች እናንተ ጴንጤዎች እናንተ ኦርቶዶክሶች እናንተ ዝም ብለህ አይደለም ምላስ ብቻ ታታታታታታታ ስላደረክ አይደለም ለንገር ምላስ ብቻ ውርጅብኝ አይደለም መጽሐፍ ቅዱስ ስለሸበደርክ አይደለም አይገርምህም የእግዚአብሔር ሰው ይሆናል ገባ የእግዚአብሔር እግዚአብሔር መርጦ ያስቀመጠው የላከው ለምድራችን ላይ ምድራችን ላይ ማአት አለ ተመልከቱ አብይ አህመድን እኮ ጥሬ ስጋውን በሉስ ነው አበዳችሁ ገና ከመምጣቱ ገና የመጣለት ጀምራችሁ በስሙ ሰው መግደል ጀምራችሁ ሰው ማሳደር ጀምራችሁ ምን ማለት ጀምራችሁ ምን አይነት ርኩስ የተጠናወታችሁ እንደሆናችሁ ታቃላችሁ ገባ አንድ አመት እንኳን አልጠበቃችሁ ሶስት ወር አልጠበቃችሁት አይደል ሶስት ወር አልጠበቃችሁት አብይ አህመድ ለምን በቃ ማጥፋት አለባችሁ እግዚአብሔር የመረጠውን እግዚአብሔር የላከልንን ሰው ጠቅላላ ማጥፋት አለባችሁ እኔ ለአብያ ብዬ አይደለም ግን ኤግዛክትሊ ልንገራችሁ ኤግዛክትሊ ልንገራችሁ እንዴ መንግስቱም እኮ ገሏል መንግስቱ ገሎ ለምንድነው ጉርጓድ ለጉርጓድ ያሮጠው ታዲያ ገባ እግዚአብሔር የሆነ መልካም ነገር አይቶበታል ማለት ነው ገባ ተመልከት ተመልከት እናንተ እኮ በቃ እናንተ እኮ የሰራችሁትን ስራ ተመልከት you know መንግስቱ ኃይለ ማርያም እኮ ባለውቀቱን ፈልጓል እኮ አለ አይደለም ፈልጓል አትሊስት ይሻላል ገባ ይሻላል እናንተ እኮ ምንድነው ያደረጋችሁ ገደለሱ እሺ ይሻላል እናንተ እኮ ብትገሉ ይሻላችኋል ምንድነው ያደረጋችሁ አዋቂው ላይ ደንቆሮ ሸማችሁ ገባ ኧረ እኔ በጣም ሲያናድድ እኔ ባልመጣ ይሻለኛል ሰዎች ማህበራዊ ሚዲያ ላይ ፕሊዝ እኔ መምጣት አልፈልግም ሁነቱን ልንገራችሁ ጌታን ነው ምላችሁ በጣም ርኩስ መንፈስ የተጠናወተው ነው የበዛበት አካባቢ ስለሆነ ባልመጣ መርጣለሁ እግዚአብሔር አምላክ ምስክሬ ነው ገባችሁ ውሸት ነው ውሸት ጠቅላላ እንዳለ ውሸት ነው እግዚአብሔር አምላክ ምስክሬ ነው ገባ አይገርማችሁ ገባ አይገርማችሁ አየ ትልቁ የወያኔ ኃጢያቱ ትልቁ የወያኔ ኃጢያት ገባ በቀበሌ ብትሄድ በፖሊስ ጣቢያው ብትሄድ በሚሊታሪ ብትሄድ በየትም ብትሄድ በአስተዳደሩ ብትሄድ በማንኛውም ቦታ ብትሄድ እብልሁ ላይ ደንቆሮ ሾመ ያጠፋውን ጥፋት አየ መቀመቅ አስገባ መቀመቅ አስገባ እግዚአብሔር አምላክ ገባ ስለገደልክ አይደለም መንግስቱም ገለዋል ሌሎቹም ገለዋል አለ አይደለም ሌሎቹም የዘረቁ ሊኖሩ ይችላሉ የእናንተን ያህል ባይሆንም ገንዘብ አይደለም ለእግዚአብሔር ገባ ወሳኙ ገንዘብ አይደለም የሰራችሁን ስራ ግን ባለ ዕውቀቱ ላይ ደንቆሮ መጻፍና ማንበብ እንኳን የማይችል እኮ እላይቱ ላይ ያስቀመጣችሁበት ማይ ጎድ እስኪ አዙራችሁ አስቡ ሀበሻዎች አዙር አስብ ገባ እማ ምላስ አለው ብለህ ምላስ አለው ብለህ ገባ ምላስ አለው ብለህ ካወሩም አይታክታችሁ ካወሩም አረበቃችሁ አረበቃችሁ ይበለን እግዚአብሔር አምላክ እነቱን ልንገራችሁ በቃ ይበለን እግዚአብሔር አምላክ እንኳን እነሱ ይቅርና እኔ እንኳን አልችላቸውም እነዚህ ማህይሞችን ማህይም የምልህ ስለማይጽፍ ስለማያነብ አይደለም አንድ ነገር ልንገር ገባ አርፎ የተቀመጠውን ህዝብ አይደለም ገባ የፖለቲካ ውስጥ የከተታችሁትን መርስ ምላሳ ሁሉ አውጥታ ካልጣልከልኩ አውጥታ አብይ አህመድ እያወጣጣል የኦሮሞው የለ የአማራው የለ የምንም የለ ጆሃር ብትለኝ ያለው ምላስ ልደቱ አያሌው ብትለኝ ምላስ ያላቸው ምላስ ብቻ እግዚአብሔር አምላክ ምስክሬ ነው ዴፍሬትሊ ትጠሉኝ ይሆናል እናንተ ይህን ስናገር ግን እኔ ያየሁትን ነው እኔ በእግዚአብሔር መንፈስ ያየሁትን ነው የምነግራቸው እግዚአብሔር አምላክ ምስክሬ ነው ልንገር አውጣ ወደዛ ወደዛ አውጣ ኢትዮጵያዊ ወደዛ እግዚአብሔር የሰጠህን ጥበበኛ የተረጋጋ ፈልግ ምላስ ብቻ አይደለም ንገር በምላስ አይሰራም ስራ በጭንቅላት ውስጥ ነው የሚሰራው በምላስ ጋጋታ ስራ አይሰራም ኢትዮጵያዊ አረ በኢየሱስ አረ በእግዚአብሔር ንገራቸው በምላስ አይደለም በፍቅር ነው ወንጌልም የሚሰበከው በፍቅር በትዕግስት በመላ በጥበብ ነው እንጂ በምላስ ብዛት አይደለም ሀዲስም የሚቀራው በምላስ አይደለም እውነቱን ልንገራችሁ ኢትዮጵያኖች ኧረ በእናታችሁ ነቀበሉ ነቀበሉ እግዚአብሔር አምላክ ምስክሬ ነው ነቀበሉ በምላስ አይደለም እኔ የጠላኋችሁ ይመስላችኋል ኦሮሞ ስማ ገባ እኔ የጠላሁ ይመስላል አይደለም ገባ አንተ አማራ ነህ የጠላሁ ይመስላል አይደለም አንተ ትግሬ ነህ የጠላሁ ይመስላል አይደለም በምላስ አይሰራም ወዳጆቼ በጭንቅላት ነው የሚሰራው በምላስ ፖለቲካ የለም የለም ውሸት ነው ቀርቷል ቀርቷል ገባችሁ በምላስ አይሰራም ኢትስ ኦቨር ኢትስ ኦቨር ኢትስ ኦቨር ገባ
እናንተ እኮ እግዚአብሔርን ባፈሩ እኔንም እኮ እንድሾም እኮ የፈለገ ነበር ኢትዮጵያ ውስጥ ተቀምጨ እኔንም እኮ ባዩሽ ግብልን ብለው እኮ የለመኑ ይነበሩ አልናገረው ምን እዚህ ላይ ገባ የለመኑ እኔን እንኳን ገባ ለምን ምላስ ምላስ አይደለም ወዳጄ ጭንቅላት ነው ትምርት ያስፈልጋል እውቀት ያስፈልጋል ገባ ሎው ያስፈልጋል ስለ ሎው አዋቂ መሆን አለበት ስለ ኢኮኖሚ አዋቂ መሆን አለበት ፖለቲካ አዋቂ ይላል አዋቂ ይላል የኢንዴፊኒትሊ ልንገራችሁ በፍቅር የሚሰበክ አይደለም በፍቅር የሚወሰን አይደለም አዋቂ ይላል ባለ እውቀት ይላል ልቀቁላቸው ቦታው እኔ መልእክቴ ይሄን ቦታውን ልቀቁላቸው አትጨርሱን አታስረቡን አታስቸግሩን ይበቃችኋል በቃ ምላስ በቃ እንዴ አሁን እኮ ይቅርታ አድርጉልኝ አማራዎችን ተንቀቅ ያድርጉ ምላስ እየመረጣችሁ አትከተሉ እግዚአብሔር አምላክ ምስክሬ ነው ልንገርህ አንተ ሞሮሞ ስማ ልንገርህ እነግርሃለሁኝ ጉር ነው የሚያረጋጩ ባለምላሳ ማስቀምጣው ጉር ነው የሚያረጋጩ ያወራል ሁሉ የሚወድ እንዳይመስልህ ያወራል ሁሉ ብልህ እንዳይመስልህ እና አም ቴሊንግ ዩ ዘ ትሩዝ ነው ወላቱ ነው የምነግርህ ያበሻ ልንገርህ ዛሬ ልንገርህ አለ አይደለ ግሎባል ገባ ግሎባል ገባ ግሎባል ብቻ የሚያዋጣው በቃ አስገድደን ማስፈጸም ነው በአለም ላይ ዛሬ በቃ ተቀላላ በአለም ላይ እንዴ ማረጠኮ ሰው ማረጠ እንዴ ጀርመን እኮ ራሱ ኮሮና የለም እያለ ሲዘል የለም እያለ መንግስት ላይ ሲያሳድ ምናምን ሲል ጉድ አድርጎን ቁጭ አለኮ ይሄ ጎረምሳው ይሄ ተመራማሪ ነኝ የሚል ምናምን የሚል ይሄ ዝም ብሎ አይደለም ይቅርታ አድርግልኝ ዛሬ ፖለቲከኞችም ትልቅ ችግር ላይ ነው ያሉት ትልቅ ስንቱ ሳይንቲስት ስንቱ ብልህ ስንቱ ምናምን ይስራበት ስራ ተዋቸው ስራ ይስሩልን እናንተ ምንም አታበሉን አትሰጡን ምንም አትሉን እኛኑ ለመቀማት ነው ምላሳችሁ ታታታታታ ምትሉ ዙሪያው ድንገት ልንገራችሁ ምላስ ብቻ ነው እኔ የምለው ለዛሬው ምርጫ ምንድነው ልቀቁላቸው ለምሁሮች ልቀቁላቸው አለ አማራ ምሁር አለ ኦሮሞ ምሁር አለ ትግሬ ምሁር አለ ልቀቁላቸው ሆዳ ሙላ ልቀቁላቸው ይስሩበት እግዚአብሔር ታሌንት የሰጣቸው ሰዎች አሉ በየቦታው ላይ ገባ በየቦታው ላይ እግዚአብሔር ውቀት የሰጣቸው ሰዎች አሉ አይገርምህም በቃ ይሄ እነዚህ ተዋቸው እነዚህ የፍሬ ከርስኪ ለዘበኛ ማይሆን ብያለሁ እዚህ ወጣ የሚሳደብ ይሄ ተራ ዱርዬ ሁላ ገባ ዱርዬ ማጅራት መቺ ሌባ ለወያኔ ብለህ አይደል ለማን ብለህ ለከርስ ብለህ ነው አዳሚ እዚህ ወተህ የምትሳደበውና የምትፋጭረው ገባ ወደዛ በቃ አለ አይደለ ፓወርፉል መሆን አለበት መንግስት የኢትዮጵያ መንግስት ዩ ሃቭ ቱ ቢ ፓወርፉል በቃ ሙር እየመረጥክ ቀይር ሙር እየመረጥክ ሙር ኢሊቲ ገባ ኢሊቲ በጣም ኢንተለጀንት የሆኑትን አይኪዋቸው ሀይ የሆኑትን አስገባልን በቃ አስገባ ቀይር በጉልበት ራሱ የምን ፍቅር የምን ምናምን ምን ፍቅር ህግ ላይ ፍቅር የሚባል ነገር የለም ልንገር የለም ህግ ላይ ሎው ላይ ፍቅር የሚባል ሰበካ የለም የምን ፍቅር ሰበካ ነው ህግ ነው ሎው ነው ሎው እየፈጸምክ የምትሄደው አታድርግ It's finished. It's over. ገባ? የምን ፍቅር ሰበካ? በቃ አስወጣው ወደዛ። ይሄ ፕሮፓጋንዳ አያስፈልግም አብይ አህመድ። ፕሮፓጋንዲስት አያስፈልግም። ወሬ የምላስ ጋጋታ አያስፈልግም። ያስፈልገናል ህግ። ስለ ህግ ማውራት፣ ህግ መደንገግ፣ ሚሊተሪን ማዘጋጀት ምናምን የለም። ተባብሎ ህግ የለም በአለም ላይ እንዴ? ሄሎክ ተባብሎ ህግ የለም። ካዲያን ካዲዎች እኔ ካልበላሁ እኔ ካልጠጣሁ እኔ ካልከበርኩ በቃ ሱዳን ትግባ ጅቡቲ ትግባ እንትና ትግባ ሚል አውሬዎች እነዚህ ጋር ምን ዲል ያስፈልጋል ምን ኮምፕሮሚስ ያስፈልጋል ምን ዲል ያስፈልጋል ይቅርታ አድርግልኝ እና ገባ በቃ ኢትስ ፊኒሽድ ሎው ኢዝ ሎው
ልቀቁላቸው ለተማረው ልቀቅ ወደዛ ከባ ልቀቅ ወደዛ ልቀቅ ማንኛም ልቀቅ ምላስ ብቻ የምላስ ጋጋታ እግዚአብሔር አምላክ ምስክሬ ነው የወያኔ የሃዲክ ፖለቲካ የምላስ ጋጋታ ለአውሮ አይታክታቸው አውሮ አውሮ ቆተቃዋሚዎችም እኮ ናቸው ተቃዋሚዎችም ወሬ ጋጋታ ብቻ ከእግዚአብሔር እንትን የራቁ ከእግዚአብሔር መንበር የራቁ ከእግዚአብሔር ነገር የራቁ ከሰብና የራቁ አውሬዎች ምላስ ብቻ ሻራተን ትሄዳለህ ትበላለህ የትም ትበላለህ ፓወሩ አለህ ለመናገር ምን ማለት አዳሜ ገባ በቃን በቃን ምን ሰራችሁ ምን ሰራችሁ አወራችሁ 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 ምን ምን አድሚኒስትሬሽኑ ሰው ይላል ትምህርት ይላል እውቀት ይላል ውድድር ይላል ኢትዮጵያኖች ይህንን አትላስ ትወቁት እወቁት ኢትዮጵያኖች ጠቅላላ እያንዳንዳቸው ገባ እወቁት እውቀት ይላል እንዴ ታዲያ ልጄን ለምንድን ነው ትምህርት ቤት የምትልከው ካላወዳደርክ ገባ ውድድር ከሌለ ለምን ትልከዋለህ ገባ አጣርተ መቅጠር አለብህ እዚህ ሁሉ ተምሮ የጨረሰው ስራ የሚያገኝ መሰለህ እንዴ ነጩ ራሱ ስማ ነጩ ራሱ ያገኝ መሰለህ እዚህ ሁሉ የተማረው ስራ የሚያገኝ መሰለህ አያገኝም ውዴ ተወዳድሮ ነው ጂኒየስ የሆነው ማይንድ ነው ስራ የሚይዘው ምክንያቱም ጂኒየስ የሆነው ማይንድ ብዙ ሰው ለመመገብ አንድ ነገር መፍጠር ይችላል ይሄ እንኩሮ ምን ይፈጥራል ይሄ እንኩሮ እንደውም እየሰረቀ ባዶ ነው የሚያደርገው ካዝናው የሚፈጥር ጭንቅላት ነው የሚያስፈልገን ኢትዮጵያኖች ገባ የሚፈጥር የሚያበዛ ስንዴውን አብዝቶ የሚያበላን ገባ በቃል አይደለ አግሪካልቸሩን አብዝቶ የሚያበላን ገባ አባባሌ ስራ ሰርቶ የሚያበላን ምናምን እንደዛ ነው የሚያስፈልገን ምን ይሰራልና እናንተ እኮ እኛ የምንሰጣትን ግብር ለመብላት እኮ ነው የምትሯሯጡት እኛ ደሃ የምንሰጠውን ግብር ያችን ግብር ለመብላት ነው እንጂ እናንተ ፈጣሪ ለመሆን አይደለም ፖለቲከኞች ገባችሁ የኢትዮጵያ ፖለቲከኞች እናንተ የምትፍጨረጨሩት ደመወዝተኛ ለመሆን ነው ይቅርታ አድርግልኝና እኛ የምንፈልገው ፖለቲከኛ ደግሞ መፍጠር የሚችል ገባ መፍጠር ሌላ አዲስ ገባ ሌላ ለግብሩ አጋዥ የሚሆን ገባ ለእርሻው አጋዥ የሚሆን ለሌላ አጋዥ የሚሆን አትሊስት እንደው በቃ አይገባችሁም እንዴ አይገባችሁም በቃል እኮ ፕሪሚቲቭ ህይወት በቃል ይስማ እኔ በቃ ፕሪሚቲቭ ህይወት በቃ ይበል ኢትዮጵያዊ ገባ ገባ አባባሌ የሚወጣቡጠኝ አይደለም ገባው ምን ይሰራል እዛ ቢገባ የሚለፈልፍ ሁሉ ያ የሚለፈልፈው ሁሉ እዛ ቢገባ ቤተ መንግስት ምንድን ነው የሚሰራልን ተቀላቢ ሆኖ እኮ ቁጭ ነው የሚለው እንደነወያኔ እንደሌላው በቃ ተቀላቢ ሆኖ እየተቀለበ ቁጭ ነው የሚለው ሌላ ምን ይሰራል የኛኑ እየበላ የኛኑ በእኛ ስም ተበድሮ የሚመጣውን ብር እየሞሸለቀ ገባ ሚስቱን እያዝናና ምኑን እያዝናና በቃ ቦታ ለመያዝ ነው እኛ እንፈልገው የምንፈልገው መፍጠር የሚችል ገባ መፍጠር ማረጋጋት የሚችል ህብረተሰቡን ማረጋጋት የሚችል ማስተራረቅ የሚችል ማስማማት የሚችል ሚያዋሃድ የሚችል ለመበጥበጥ ለመበጥበጥማ ምን ትሰሩልናላችሁ እናንተ ገባ ወሬኛ ሁላ ገባ ወሬ የወሬ ቋት ተቅላላ ወሬ የለቀቀበት የኢትዮጵያ ፖለቲካ ወሬ ብቻ ወሬ ምላስ ብቻ ሰለቸን በቃ ሰለቸን እውነት ለመናገር ገባ ስልሽት አልሰለቻችሁም እናንተ በእናታችሁ ይለይለት ምንድን ነው እዚያ ለሀገር ሰላም ጸልይ ለሀገር ሰላም ምናምን አገር በሰላም በጸሎት አይመጣም በህግ ነው የሚመጣው ልንገር በጸሎት አይመጣም አር ዩ ክሬዚ አር ዩ ሲክ ፒፕል ዩ አር ሲክ ፒፕል ልንገር ታማችኋል እኮ እናንተ በህግ ነው የሚመጣው ገባ ህግ ደንግግ እዚህ ያስፈርሳል በእምነት እያለ በዚህ ያስፈርሳል በዚህ ጸልዩ ያስብላል አር ዩ ሲክ ዩ አር ሲክ ፒፕል ጎ ቱ ዘ ሎው ህግ የምን ጸልይ ለሀገር ጸልይ ለእንትና ጸልይ ለወያኔ ጸልይ ጸለይ ለወያኔ ጸልዩ ሲባል ተጸልይ ለእንትና ጸልዩ ሲባል ተጸልይ እንደው ለመጣል ሄደው ስታጸልዩ ኖራችሁ ጸሎት አይደለም ህግ ነው አብይ አህመድን አዳምጡት ህግ ነው ሎው ነው በቃ ሲስተም ይመስረትላችሁ ገባ ሲስተም ይመስረትላችሁ ሲስተም ሎ ሌባውን የሚቀጣ የሚያስተካክል ምናምን የሚል ገባ ይተባበሩላችሁ እነ ብርሃኑ ነጋ ምናምን በቃ አዛውንቶቹ ገባ ስለ ሳይንስ የሚያውቁት ስለ ሎ የሚያውቁት ስለ ኢኮኖሚ የሚያውቁት ስለ ህግ ያወቁት ልቀቁላቸው ጸልይ ጸልይ እያልክ ቄስ ከማብዛትና ምን ከማብዛት ዴፍኔትሊ እነግርሃለሁ ገባ ዴፍኔትሊ እነግርሃለሁ ገባ
ማንኛው ጸሎት ነው የሚሰማው ዛሬ ንገረኝ ሞሽላቃው ሁላ ተቀላላ እንዳለ ሞሽላቃው ሁላ ተቀላላ ገባ የማንኛው ጸሎት ነው የሚሰማው ገባ ነገርኩኮ ብዙ ተባዙ ብሏል አለ መቻበላህ ታዳ ብዙ ተባዙ አለ መቻበላህ መቻበላህ ለምን እንዳንተ አይነቱን አይደለማ ብዙ ተባዙ ያለውኮ ገባ እንዳንተ አይነት ባህሪ ያለውን አይደለም ብዙ ተባዙ ያለው ገባ ባባሪ እግዚአብሔር ሊቀልበኝ ይችላል ወይ ብለህ ጠይቅ መጀመሪያ ገባ እግዚአብሔር ሊያበላኝ የሚችለው ባህሪ አለኝ ወይ ብለህ መጀመሪያ አለ አየ ገባ መጀመሪያ ራስን ጠይቅ መጀመሪያ ገባ ያን ሁሉ ለማብዛት መጀመሪያ እኔ ባህሪ መብዛት የሚገባው ነው ወይ ብለህ ባህሬ ማባዛት የሚገባው ነው ወይ ሰው መፍጠር የሚገባኝ ነኝ ወይ ባህሬ ብለህ ጠይቅ መጀመሪያ ይቅርታ አድርግልኝና ደባ ይሄን ስድ ህዝብ ይዘህ ነው ይሄ ስድ ይሄ ሸርሙጣና አመንዝራ የሆነ ትውልድ ይዘህ ተመልከት የወያኔ ኢህአዴግ ትውልድ ደባ ሸርሙጣና አመንዝራ ዘላን ቆሻሾች የማይረቡ ገባ አይየው ተመልከት የሚጽፉትን ኮሜንት ጠቅላላ ይሆናቸው ገባ ከወደ ኤርትራን ብታይ ከወደ ኢትዮጵያን ብታይ ከወደ ምናምን ብታይ እንደዚህ ሆኗል የረከሰ ትውልድ ነው ለፖለቲከኛ ማይመች ለማንም ማይመች ፖለቲከኛውን ራሱ መቀመቅ ይዞ የሚገባ ገባ መቀመቅ ሀጫታቸው ራሱ ልንገር ጠቅላላ እንዳለ በቃ ዓለም ለዓለም ቀውስ ሆነ በእናንተ ላይ ይፍረድ እግዚአብሔር አምላክ ብያለሁ በውጭ ሀገር እውነቱን ለመናገር ገባ በእናንተ ላይ ይነሳ እግዚአብሔር አምላክ ብያለሁ እውነቱን ልንገር ገባ እነዚህ የረከሱ እርኩሶች ገባ እርኩስ በቃ የረከሱ በስመ አብ ወይ በኢየሱስ ስም ገባ ገባ የሚገርም ነው እኮ የሚገርም ገባ ሆነም ሀገር አገር አገር ለአገር ሰላም ጸልይ ለአገር ሰላም ጸልይ ምንም አልሆነም ሀገር በቃ ሎ ተከትለህ መኖር በቃ ዳሴት ምን ይሆናል ማአጥሪዎች ናችሁ እናንተ የጠነሰሳችሁት ማአት ነው ሌላ ማንም እናንተ ያመጣችሁት ማአት ነው ከእግዚአብሔር የመጣ አይደለም ገባ ከሰው የመጣ ማአት አይጸለይበትም ይለይለታል እንጂ የንዴት ነው እንግዲህ ጸሎት የሚደረግበት ከሰማይ ሲመጣ ነው እግዚአብሔር አላ ማረን የሚባለው ከሰማይ ሲመጣ ነው እናንተ በጠነሰሳችሁት ሴራ የመጣን ነገር ይለይለት በቃ እንደዛ ነው ገባ እናንተ የጠነሰሳችሁት ሴራ እናንተ የጎነጎናችሁት ነገር ገባ እናንተ ገባ ያመጣችሁት ነገር ስለሆነ እግዚአብሔር አምላክ በቃ መፍቴ በቃ ራሱ የሰው ልጅ ራስህ ላመጣው ገባ ራስህ ላመጣው ጦስ ራስህ ነህ የሰው ልጅ መፈልግ ያለብህ ዴፊኒትሊ እንግዲህ ይሄ ድርቅ አይደለም ድርቅ ቢሆን እንጸልያለን ከሰማይ የመጣ ድርቅ ቢሆን አላደረቃትም ኢትዮጵያ ገባ ሌላ ያመጣባት ማለት የለም መሬት አልተንቀጠቀጠም ምን አላለም አንተ የበላኸው ነው ይሄ ተንቀጠቀጠብህ የፈላብህ ገባ ያንተን ያብርድልህ ነው የምንለው የፈላባችሁን አብርድላቸው የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ሆይ በቃ የምንለው ይሄንን ብቻ ነው የፈላባቸውን ገባ የተተከተከባቸውን አቀዝቅዝላቸው አብርድላቸው ነው እንጂ ማለት ምን ሆነች ኢትዮጵያ ኢትዮጵያ እኮ ምንም አልሆነች ምንም በጥጋብ የመጣ ቀውስ ነው ኢትዮጵያ ውስጥ ያለው ገባ በትዕቢት የሰው ልጅ በመናቅ የመጣ ቀውስ ስለሆነ የመጣው የእስራኤል ቅዱስ እዛው አብርድላቸው ነው በቃ አብርድላቸው በቃ እዛው ነው ሌላ የሚባል ነገር የለም ሌባ ሁላ እራሱ እያበላሸ እራሱ እየጎነጎነ እራሱ እየፈተለ ዘላለም አለም ጸሊ ገባ ባህሌ ራስ እያበላሸ ራስ እያበላሸ ሀበሻ ራስ እብድ እኮ ነው ሀበሻ የምትባል ፍጥረት እኮ እብድ ነህ ጠቅላላ ያበድክ እብድ ነህ ጠቅላላ እውነቱን ልንገር ገባ ጠቅላላ እንዳላችሁ እብድ ናችሁ ሁላችሁም አንድ ናችሁ አማራ ብትለኝ ኦሮሞ ብትለኝ ትግሬ ብትለኝ እንዳለ ማቶ ናችሁ እብድ ናችሁ ጠቅላላ እንዳለ በእናንተ አለቀስን እኛ
ኡነቱ ልንገራ አለቀሰ ዓለም ተንቀጠቀጠ ተቀላላ ኡነቱ ልንገራቸው ብዙ ሀበሽ አለቀሰ እግዚአብሔር አምላክ መስክሬ ገባ አለቀሰባቸው ገባ ክፎች ፖለቲካ ፖለቲከኛ አይደላችሁ ምን ትገባላችሁ ፖለቲካ ውስጥ ምን ልታረክ ትገባለህ ምን ልትሆን ነው አንተ ለቀበሌም ማትሆን ሁላ ገባ ለቀበሌ እንኳን ማትሆን ፖለቲካ ውስጥ ገብተ ወያኔ እንኳን እኮ መቼም ጥይት ተኩሶ ነው ገባ ትምርት የለውም ምን የለውም ግን ጥይት ተኩሶ ነው የገባው እንደው አትሊስት ጥይት ተኩሶ ነው የገባው አትሊስት ነው ምል ገባ አትሊስት ቀረ የቀረ ባህል አይገባችሁም እንዴ አይገባችሁም እንደው ጸጉር የደበለ ሁሉ ፖለቲከኛ ነው ይያልክ እየተከተልክ ቂጥህንሽ ኮለሌ ይያልክ ገባ እንዴ በዛ የተጨማለቀ ነገር አዘን አለቀስን በኢትዮጵያ እንደው ካልሆነለት ምድሪቱን አሳልፎ ለፈረንጅ ስጣት እግዚአብሔር አምላክ ምስክሬ ነው እንጂ እንደናንተማ ዳቢሎስ የለም ወነቱን ልንገራችሁ ዳቢሎስ ደማችንን የሚያስቆጣ መንፈሳችንን የሚያስቀይም የሚያስቆጣ መርገም ካፋችን የሚያስወጣ ህዝብ ነው ያላት ኢትዮጵያ ኖርማል ህዝብ የላትም እልም ያለው መሐይም እኮ ነው አንጎል የሚያረግ ያየነው ነው በኢሮፕ ገባ እልም ያለው መጻፍ ማንበብ የማይችለው የተለያየ ነገር ያለው ፖለቲካ አቀዋለሁ ብሎ በቃ ጡንቻውስ ከሚገታተር እኮ ድረስ ነው እንትን የሚለው አይገርምህም ኢትዮጵያን እንደዚህ አድርገህ ወያኔ መጫወቻ ያስደረካት ኢትዮጵያን እንደዚህ አድርገህ የኢትዮጵያን ህዝብ ትግሬውን ራሱ የትግሬውን ምሁር ያስቀበርክ አንተ ቀባሪ እኮ ነው ወያኔ ልንገርህ የአማራው ምሁር ብቻ መሰለህ እንዴ የኦሮሞ ምሁር ብቻ መሰለህ እንዴ የትግሬውን ምሁር ራሱ የቀበርክ ቀባሪ እርኩሶች ናቸው እኮ እናንተ ልንገርህ እርኩስ መንፈስ የተጠናወታችሁ ገባ እርኩሶች ናቸው ምን ወቅ ገባ ሄድ ወደዛ ሌባ ሁላ ይሄ ሳልቫጅ ይሄ እነዚህ ክፉዎች ክፉ እርኩስ መንፈስ በቃ እኛ የምንለው እግዚአብሔር አምላክ ምታቸው ነው በቃ ምታቸው እግዚአብሔር አምላክ በቃ አስወግድልን ከኢትዮጵያ ምድር ላይ በቃ ጥረግልን አዳክማቸው አሳንሳቸው ምን በላቸው ነው እንጂ የምንለው ለምንድን ነው የሚጸልዩ ንገረኝ እስኪ ለምንድን ነው የሚጸልዩ ይስራ ፖለቲከኛ ሁሉ ይስራ የኢትዮጵያ ህዝብ ስራህን ስራ ህጋዊ ይሁን ውጣ ህግ ስለ ህግ ስራ የኢትዮጵያ ህዝብ ስም ብለህ ዱኩማና እንዴ ለአንተ ዘላለም ሲጸለ የሚኖረው ወደ ህግ ሂድ ቀረብ በል ህግ ውጣ ወደ ህግ ሂድ ህግ እያበላሸህና እያጣመምኩ ጉቦ እየበላህ ጉቦ እየከፈልክ ጸልዩ አጸልዩ አትበል እዚህ አዳሜ ገባህ አታላይ ሁላ ቄሱም አብሮ ስላለበት ነው ሌብነቱ ውስጥ ሁሉም ሌብነት ውስጥ ስላለበት ነው ጸልዩ ምናምን እያለ የሚያደነዝዘው በቃ ወደ ህግ ሂድ ወደ ሎው ሂድ ወደ ህግ ሂድ በቃ ታሴት ክርስቲያን የሆነ ጸልያለሁ የሚል ሙስሊም የሆነ ጸልያለሁ የሚል ማድረግ ያለበት ህግ ውሳኔ ነው በህግ መሄድ ብቻ ነው ሄደ ህግ መደንገግ አይከርምህም ዘሪዝ ነው ማንኛውም ዓለም ላይ እንኳን ኢትዮጵያ እስራኤል የተመረጠችው አገር እስራኤልም ነው ከእስራኤል የተበለጠ የተባረከ የተመረጠ አገር የለም ገባ ዋና ህግ ነው የሚተዳደረው እዛ በህግ ማንም ንውስ አይልም አይገርምህም የእስራኤል ህዝብ ጸልዩና ኑሩ ብሎ አላወጀም ይህንን ዴፍኔት ልንገር የእናንተ የብቻው ነው እንደ ኢትዮጵያዊ አጭበርባሪ ሁላ ገባ አጭበርባሪ ነው ምለ ገባ የምን ጸውለትና የምን ምናምን ነው ገባ ያ ሌላ ጉዳይ ነው ስለ ህግ አውራ ስለ ሎ አውራ ስለ ፖለቲካ አውራ ገባ ህግ ደንግጎ መኖርን አምራ መቀጣትን አውራ መታሰርን አውራ መፈታትን አውራ ገባ ስለ ህግ አውራ ገባ ካለ ህግ መንቀሳቀስ አለመኖርን አውራ ገባ ሌባ ሁላ አታላይ ሀበሻ አታላይ ነህ እውነቱን ልንገር አታላይ ነህ ኢስ ኦቨር አያዋጣም ይሄ አብይ አህመድ እነግርሃለሁ አያዋጣም ስለ ህግ አውራ በቃ ስለ ህግ ህግ ደንግግ ምናምን በል ይህን የማይረባ ያልተማረ እያስወጣ ወደዛ የኔ ቢጤውን ወደዛ ወደ ጥቅ ወደ ጥግ እኔንም ጨምረ ወደ ጥግ ወደ ኮርነር በቃ አያስፈልግም ገባ ታሴት በቃ በህግ ታቅፈን በህግ እንድንኖር ነው የምንፈልገው እኛ የምን ፕሬይ ምናምን አንተ እያደፈረስክና እንትን እያለ በዚህ ቦምብ ትልቃለህ በዚህ ጸልዩ ታስብላለህ አጭበርባሪ ሌባ ሌቦች ናችሁ እናንተ ይህን ዴፍኔትሊ ነግርሃለሁ ሌባ እግዚአብሔር የማይወዳችሁ እግዚአብሔር አምላክ ምስክሬ ነው
እንደውም እግዚአብሔር ዶፍ እንዳያመጣባችሁ ነው የምፈራው። እነቱን ልንገራችሁ፣ እግዚአብሔር አምላክ ምስክሬ ነው። ገባ? አጭበርባሪ ሁላ ሌባ ጸልምን ሆነ ሀገር አንተ ነህ አደፍራሹ። ሀገር ሀገር አደፍራሹ አንተ። ለሀገር ጸልዩ የምትለው አንተ ነህ አደፍራሹ። ምን ሆነና? በህግ ሂድ። ህግ ህግ እየደነገግ በህግ ስራ። ህግ ገባ? ስለ ህግ ስራ። እግዚአብሔር ወርዶ እዚህ አያስተዳድርም። ኢየሱስ አይመጣም እዚህ ሊያስተዳድር። ገባ? አብይ አህመድ ነው ያለው አሁን። የአብይ አህመድ መመሪያ የሌሎቹን የቡድኑን የፖለቲከኞችን የምናምን እየመረጥክና እንትን እያልክ ቀጥል። ገባ? አጭበርባሪ ሁላ አጭበርባሪ።